በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐሙስ ውዳሴ አምላክ። የማፈቅርህ አምላኬ ሆይ በቤተ ክርስቲያን የቁርባንህን ሥርዓት ባደረገህ ጊዜ የፍቅርህ ብዛት የተገለጸ ነው። ነገር ግን ተገልጾልኝ ሳለ እንዲህ ላለ ፍቅርህ የሚገባ ፍቅር በእኔ ልብ የለምና እኔ መልካም ግብር የሌለኝ ታናሽ ፍጡር ስሆን፣ አንተም ትርፍ ነገር የምትሻ ታላቅ ፈጣሪ ስትሆን ለእኔ ምግብ እስክትሆን ድረስ ያደረግክልኝ ፍቅር እጅግ የሚያስደንቅ ሊናገሩት የማይቻል እንግዳ ነገር ነው። ዳግመኛም የኔ ልብ ይህንን ፍቅር እያወቀ እስከ ዛሬ ድረስ ካንተ ጋር ታላቅ ፍቅር አለማድረጉ እጅግ የሚያስጨንቅ ነው። ይህም ሲታወቅ ከዛሬ በፊት የሚረባኝን ነገር ትቼ የሚጎዳኝን ነገር እፈልግ ነበረሁና ለበጎነትህ ልክ መጠን የሌለው አንተ ስለ ፍጹም በጎነትህ ሳልወድህ ቀርቻለሁ። አንተም ባለመውደድ እየኖረሁ አንተ አላዋቂ አድርጌ በሰው ፊት ወዳጅህ ልምሰል። ጌታዬ ሆይ አንተን የማይወድ ሰው ተስፋ የሌለው ፍጹም ድሃ ነው እላለሁና እንዲህ ባለ ድንቁርና እጅግ አዝናለሁ። ከእንግዲህ ወዲህ ግን ስለ በጎነትህ ብዛት በምትሰጠኝ ዘመን ሁሉ በፍጹም ልቤ፣ በፍጹም ነፍሴ፣ በፍጹም ኃይሌ እወድሃለሁ። ቢሆንልኝስ የኔ ፍቅር በመላእክትና በጻድቃን ፍቅር ልክ ሆኖልኝ እንደ እርሳቸው በወድ በወደድሁህ ነበር። ነገር ግን ፍቅሬ እንደ እርሳቸው ፍቅር ባይሆንልኝ በመመኘቴ ምክንያት የእርሳቸው ፍቅር ስለ እኔ ይሁንልኝ። አምላኬ ጌታዬ ሆይ እስከ ዛሬ ድረስ ሳልወድህ የኖረሁ ብቻ አይደለሁም፣ በዚህ ዓለም ብዙ ክፋት ያደረግሁ ነኝ። ስለዚህ በአንተ ፊት ቆሜ በታላቅ ሐዘን ክፋቴ ብዙ ነው እላለሁ። ዳግመኛም ኃጢአት በሠራሁት ጊዜ ካንተ ፈቃድ ወጥቻለሁና ከፈቃድህ በመውጣቴ እጅግ አዝናለሁ። ከሐዘኔም የተነሳ እጅግ እንዳለቅስ ዓይኖቼም የእንባ ምንጭ ቢሆኑልኝ በወደድሁ። አእምሮም ያለው ሰው በኃጢአቱ ምክንያት የሚያዝነው ሐዘን ሁሉ በእኔ ልብ ቢከማች በወደድሁ። እንግዲህ እንደምትሰጠኝ ኃይል እንደ ችሎታዬ አዝናለሁ። በፊትህ ቆሜ ኃጢአቴንና ክፋቴን የኃጢአቴን ምክንያትን እረግማለሁ፣ ጸጋህን አጋዥ አደርጋለሁ። እስከ ጊዜ ሞት ወደ ረገምሁት ኃጢአት አልመለስም። ከኃጢአቴ ምክንያት እጠበቃለሁ። ለሐዋርያት ለደቀ መዛሙርቶች እንደገለጸህ የአምላካዊ ቃልህን ትርጓሜ አውቀው ወደማትመረመር መለኮትህ እውቀት እንደተመለሱ ጌታዬ ሆይ የልቦናዬን የህሊናዬን ዓይን አብራልኝ። ክቡራት መጽሐፍን አውቅ ዘንድ አቤቱ የትርጓሜያቸው ምስጢር ተረድቼ ትእዛዝህን እንድሠራ ፈቃድህን እንድፈጽም የዕውርን ዓይን አብርተህ የነፍስና የሥጋ ብርሃን እንደሰጠኸው አቤቱ ለእኔም እንደዚህ ያለች ስጦታን ስጠኝ። እውነተኛ ብርሃንንም አይ ዘንድ የልቦናዬን ዓይን አብራልኝ። አቤቱ ፈቃድህን ሰርቼ እንዲፈጽም አድርገኝ። ለምጽ የያዘውን የፈወስኸው ያነጻኸው አንተ ነህ። እኔንም እንደሱ ከአፋዊና ከውስጣዊ ኃጢአት ለምጽ አንጻኝ። ጸሎቴን አንጻልኝ ብሎ እንደለመነህና እንደሰገደልህ አንተም በቸርነትህ የጸሎትን ዋጋ እንደሰጠኸው ጸሎቴን እንደዛ እንደ ለምጻሙ ጸሎት ትሁን። አቤቱ ችግረኛ ጎስቋላ የምሆን እኔም ፈውስን ካንተ እሻለሁ። ጀርባዋ ለጎበጠች ሴት ወደ ምኵራብ በገባች ጊዜ
እንዳዘንህላት ይህን ማሰሪያ ካንቺ ይቆረጥ፣ ደዌያትም ካንቺ ይራቁ እንዳልካት ፈጥና ዲና ከቃልህ ስልጣንና ከጌትነትህ ሁሉ እንዳደነቁ በቸርነትህ ከኃጢአቴ ማሰሪያ ፍታኝ። ያለ ነውር በፊትህ እመላለስ ዘንድ የቀና አካልንም ስጠኝ። ለዘላለም ከሞትና ከሲኦል ማሰሪያ የተፈታሁ ልሁን። አሜን ይደረግልኝ። የነቢዩ የዳዊትን ንስሐ እንዴት ተቀበልከው? ጽኑ አወዳደቅ ከወደቀም በኋላ በነቢዩ በናታን እጅ እንዲያስነሳኸው ይቅር ብሎሃል ባለውም ጊዜ ለስርየቱ ምልክት እንደሰጠኸው የጠፋሁ ችግረኛ የምሆን እኔንም እንደሱ ይቅር በለኝ፣ ታላቅ ኃጢአትንም አስተስርይልኝ። ከወደቅሁትም ጽኑ አወዳደቅ አንሳኝ፣ ያላንተ የሚያነሳኝ የለምና። እኔ ችግረኛ ነኝ፣ እንደ ናታን ከወደቅሁበት የሚያነሳኝ የለም። የናታን ጌታ ሆይ እኔ ግን በቸርነትህ እታመናለሁ፣ ሰውነቴንም ከፊትህ እጥላታለሁ። የነቢያት የአማላጆችም ጌታ አንተ ነህና ከውድቀቴ አንሳኝ፣ በደሌንም ተላለፋት፣ ስለ በደሌም ቸል አትበለኝ። አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ ዘመኔ እስኪፈጸም ከኃጢአቴ ጠብቀኝ። እድናለሁ የማለት ተስፋን የቆረጠ የሕዝቅያስን ጸሎት ተቀብለህ በኢሳይያስ ቃል ብዙ ዘመን እንደሰጠኸው ችግረኛ ለምሆን ለእኔም እንዲሁ አድርግልኝ። ለዘላለሙ የምትኖር ሆይ ከዘላለሙ ጉዳትና ከኃጢአት ሞት አንስተህ ሞት በሌለበት በመንግሥተ ሰማያት ሕይወትን ስጠኝ። በሰው ልጅ ያልተሰራች ለዘላለም በምትኖር ጥፋት በሌለባት በላይኛይቱ ማደሪያ ጌታ ሆይ ለዘላለሙ ከዛ ልታኖረኝ እወዳለሁ። አሜን ይደረግልኝ። ከፀሐይ መውጫ እስከ መጥለቂያው ያሉ የጻድቃን የነቢያት ጸሎት እንዴት ተቀበለህ? የጸሎታቸውን ዋጋ ለነፍሳቸውና ለሥጋቸው ሕይወት የዘላለም ተድላን እንደሰጠሃቸው አውቀውም ሳያውቁ ተችሏቸውም ሳይቻላቸውም የሰሩትን የተሰወረውንና የተገለጸውን ኃጢአታቸውን ይቅር እንዳልካቸው ጌታ ኢየሱስ ክርስቶስ ሆይ ችግረኛ የምሆን እኔንም የተገለጸውን የተሰወረውን የሰራሁትን ኃጢአቴን ሁሉ ታቀልልኝ ዘንድ ስርየትን ካንተ ሻለሁ። ታላቅ ቢሆን ታናሽም ቢሆን እኔንም ባሪያህን እንዲያገለግልህ አድርገኝ። አንተንም በምጠራበት ሁሉ ጸሎቴን ተቀበለኝ። ከወዳጆችህ ጋር በማያልፍ ደስታ በባለሟልነት እኖር ዘንድ የበቃሁ አድርገኝ። ለዘላለሙ አሜን ይደረግልኝ በእውነት። የዳዊት መዝሙር 50 አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ። ከበደሌም ፍጹም እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴ ሁልጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህ ክፋት አደረግኩ። በነገርህም ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ እነሆ በዓመፃ ተፀነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድህ፣ የማይታይ ስውር ጥበብን አስታወቅከኝ። በሄጾብ እርጨኝ እነጻማለሁ፣ እጠበኝ፣ ከበረዶ ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የሰበርካቸው አጥንቶቼ ደስ ይላቸዋል። ከኃጢአቴም ፊትህን መልስ፣ በደሌን ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስንም ከኔ ላይ አትውሰድብኝ። የማዳን ደስታ ስጠኝ፣ በሽታ መንፈስ ደግፈኝ። ለሕግ ተላላፊዎችን መንገድህን አስተምራለሁ፣ ኃጢአተኛዎች ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ ከደማዊ ነኝ፣ አንደበቴ በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል። መሥዋዕትን ብትወድ
በሰጠሁህ ነበር የሚቃጠለውን መሥዋዕት ደስ አያሰኝህም? የእግዚአብሔር መሥዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌም ቅጽሮች ሥራ። የጽድቁን መሥዋዕት መባውን የሚቃጠለውን መሥዋዕት በወደደህ ጊዜ ያን ጊዜ በመሠዊያው ላይ ፍሪዳዎች ይሰዋሉ።